بتتكسو ولقايت زاري يتكاللو بتقراي بهراوي كللاوي استرادر سرنو لمهنو ولقايتنا تقراي بنبرة تاريكاتشو مننا مناتشو كشي زت عمتو سلساس الدستا متمهرت بفيد يتقراي تقلاي غجينا بروتن لقول راس منغشاسي يومن ملسكاتشو امها عدي ساببالي انقاقواتشوال لول راس منغشاسي يوم بمجمريا لأمريكا دمس راديو يهين كالم الاسلام استفتك عدنيا سلوهنو كلب بما سجن الله كشي زت عمتو عمساس وستجمرو اس كشي زت عمتو سلساس الدستا متمهرت درس بنزيه أسرات تاماتي هل يتقرأين تقلق ذات بقزيو الترار باقرق جنس يستعدرون ببرو يزان جزيه يتقرأي كلل بسمين بمسراك بمقراب بدو ياب مياه كاللوت ياغاري توقفلوج وين ميوجة اغار كفلوج تزيلو تال ندير نبارستي سوني زرزرون لن يعني بشي زتيمتو عمساسوس بتقرأي أسراراري هوني سلاك يقرم هجانو يقرم هاي سلاسي بجان جزي كرورجتي جمرو سترادر نبرو ابن بلجنتي جمرو ماوكو كدابة في تميهون مسماو بسمين بكولي اللو يهو بيرترا بكولي اللو وسناشن برب مهونون بزي ببقم در بكولي موبالو تكذي تكترو مهونون بزي بزي حينات نيلو كلمو نسكالو هادراسي نبرو يتقرأي كلل ندقرا بقرمو جانو يكذير رمون دقرا اسكا علما تعطيك درسي مطاب هونون بعفار بكل يالو واس العدل يو كولو قاربا منو واسنو تكالو كاي بحرس كبا إذا كارو رمو إنيا بيهاند بكل يأسف بمطال فذي بدالورنا بيهو بكل بالو رمو يهرتراس العدل إنيا رمو بذي بكل رم عفارون جمر يهو دالورم زيو عفار كبل بسيقرأي تقلائك داسن داني برانو አብዛኛውን የማውቀውና ማስተውሰው ክልሉ ማስተዳደሩን በዚህ አይነት መልኩ ነበር የሚመራው በርሱ አባቶች አያቶች ቅርማቶቹ ጊዜ የዚህ በተለይ የሰሜኑ የሀገሪቱ ክፍል ብዙ ታሪክ አዋቂዎች እንደሚሉት ድንበሩ አንድ ጊዜ ወደታች ይወርዳል የሰሜን አስተዳዳሪዎች የሰሜን ገዢዎች ትግራይ ይገዛሉ የትግራይ ገዢዎች ደግሞ እስከታች ድረስ ይመጣሉ እንዴት ያለ ነገር ነበር ያስተውሳሉ እርሶ በግሉም ያስተውስት ነገር አለ ከአባቶቹ የሰሙት ነገር ካለ እንደ ተንኩት ነው በኔ በኩል ባለው በማውቆ አባዘች ትግራይ እንደተባለው ለምሳሌ በወሎ ንጉስ ሚካኤል በልጅ ያሱ ዘመነ መንግስት አባታቸውን ራስ ሚካኤልን ንጉስ ሚካኤል ብለው አነገሷቸው በኋላ ንጉስ ትግራይ ወሎ ነው በሳቸው አስተዳዳሪነት እንደገና ለጃመች ሲዩም መንገሻ ነበሩ አባቴና ያኔ እሳቸውንም በንጉስ ሚካኤል ራስነት ሰጥተው ትግራይን በከፊል አስተዳዳሪ እንዳደረጓቸው ነው በእውነቱ ታሪኩ የቆየ እና ይሄ በየትኛው በኩል ነበረ ብሎ የሚለው ነገር ራሱ በየዘመኑ የተለዋወጠና የተሰራ ነገር ነው እና እኔ በማውቀው በእውነቱ ትግራይ ክልል ይኸው ነበረ በጉልትነት ለምሳሌ ስሜን ይህን እንደሆነ ሉልጌታ ራስዩም እዚያም ስለሚወለዱ ስሜን ጉልት ያው የሉልጌታ በጉልትነት ወራጭነቱ ግን ያው በገምድር አስተዳደር እንደነበረ ነው ማስተውሰው አንዳንድ ወገኖች እንደሚል ደሞ ከሆነ ከ1943 እስከ 48 ዓመተ ምህረት ባለው ጊዜ በምዕራብ በኩል ወልቃይትም ታቻርማጮም አብርሃጅራን ጨምሮ አብርሃጅራ አብድራፊ ወደ ጎንደር የተከለሉት በእነዚህ ዓመታት እንጂ ከዚያ በፊት የትግራይ ነበር የሚሉ ወገኖች አሉ። ይሄን የሚሉ አሉ። ቀደም እንዳሉት በደቡብም የትግራይ ክልል እስከ አርዋ ድረስ ይደርስ ነበር። በላይም በኩል እስከ አማሴን ድረስ ይደርስ ነበር። በምስራቅም በኩል አብዛኛውን ዛሬ አፋር ተብሎ የሚባለውን ክፍል የሚይዘው የትግራይ ክልል ነበር ወይንም የትግራይ ጠቅላይ ግዛት ነበር። እና ይሄ ሁሉ የፈረሰው በቀደማ ወያኔ ምክንያት ነው የተሸበሸበው የሚሉ ሰዎች አሉ። ከዚህ ጋር ስማማሉ ሰው?
እንግዲህ ሰው በየበኩሉ በራሱም ታሪክ ይዞ የሚተርክ ይኖር ይሆናል። እኔ እስከማውቀው ድረስ ወያኔም ጊዜ ሆነ የክልሎቹ መስፋፋትና መጥበብ ትግራይም ቢሆን ከመረብ ከኤርትራ ጋር በነበረው መረብ ነበረ። ወሰኑ በተቀረ ሱዳን ድረስ ሄድ ነበረ። ወልቃይትና እንትን የሚባለው አሁን የሰማሁት በጥንት ጀምሮ በነበረው ደግሞ በትግራይ ክልል ግን ወደ ኤርትራ በአጼ ምኒልክ ዘመነ መንግስት ለሳር ብላ ብለው ሽላሎች ሸቸቤት የሚባለውን አስተዳደር ለሳር ብላ ብሎ ነው ወሰደ ክልል የሚባለው። ይህን ደግሞ እንደዚህ ያለ ሆኗል። አሁን ኤርትራም የራሷ ክልል ካላት እኛም የራሳችን ትግራይና ይሄ ወልቃይት የኛ የአዲያቦ ክልል የነበረውን ይመለስልን ይገባል። እኛ ወሰናችን ሀጀር ሱዳን ጠረፍ ስለሚሄድ በሚል ያቀረብኩት ጥያቄ ሁሉ ነበረ እንጂ በሌላ በኩል እኔ ጥያቄም አልቀረበልኝም። ያለም ጊዜ የነበረው ትግራይ አሁን የተባለው ሁሉ እርግጥ በልዑል ጌታ በኩል እስከ አልዋሃ ድረስ ወሰናቸው እንደነበረ በወሎ በኩል ቅድም እንዳልኩት እሱ በጃንሆይ ጊዜ እንደገና ተመልሶ እስከ ዘጉል ድረስ መጥቶ መቆረጡን ማለቱን ይህን ሁሉ የዚያ መጨረሻው ናቴ የነበረ ነው። በተቀረ በአፋር በኩል ያለውን ብዙ ችግር አልነበረ። ብዙ ክልልም የተለወጠ ነገር ያለ መሆኑን አላውቅም። የወልቃይት ተወካዮች ነን የሚሉ ሰዎች እዚህ አዲስ አበባ መጥተው ለፌዴሬሽን ምክር ቤት እኛ አማሮች ነን እንጂ ትግሬዎች አይደለንም፣ ስለዚህ ይሄ ማንነታችን ይታወቅልን ብለው ጥያቄ አቅርበው ነበረ ባለፈው ሁለት ሳምንት ግድም። እርስዎ ስለዚህ አስተያየት የሚሰጡት አለ? ይሄ እንግዲህ ጥያቄ የቀረበለት ድርጅትና መስሪያ ቤት መንግስት መመለስ ያለበት፣ እኔን አይመለከትም። አንድ ጊዜ እንግዲህ አሁን ሰዎች እንደሚሉት በጃንሆይ ጊዜ እርስዎ የትግራይ ቅድም እንዳነሳ ነው አስተዳዳሪ የሆነው የጎንደርን ይህን አሁን ወይም የበጌምድርን ክፍል ይዛን ጊዜ በሚጠራው ወደዛ ወደ አርማጭሆ ወደ ወልቃይት አካባቢ ለማልማት ፈቃድ ጠይቀው ተከልክለዋል የሚባል ወሬ አለ። የሚሉት ነገር አለ? እዚህ ላይ ከላይ አዋሳኝ የሆኑት ጠቅላይ ግዛቶች ያኔ በጌምድር ጠቅላይ ግዛት እና የትግራይ ጠቅላይ ግዛት በዛ በኤክስፖ እንድንካፈል ጎረጃነች እሱ ዮሐንስ በሬ ግርማዊ ንጉሠ ነገሥት እንደራሴ አስተዳደር በነበረበት ጊዜ ያኔ እኛ ሄደን አብረን ተካፍለናል። በዚያን ጊዜ ደግሞ እኛም የተካፈልን ጊዜ በዚያ በኤክስፖ ጊዜ እርስ በራሳችን ከየ ፓቪሊዮናችን ከተከፋፍሎ በተሰጠን በነሱ አመራር እኛ ጉበኛኝ ነበረና የዚያ የበጌምድሩ ክፍል አስተዳዳሪ የነበሩት ኮሎኔል ታምራት ይገዙ ነበሩ እና ቤት ወደዳዳነ ሌሎቹም የተከበሩ መኳንንቶች የበጌምድር ነበሩ። የእኛን ፓቪሊዮን ለመጎብኘት መጥተው እዚያ በሚያዩበት ጊዜ የልማት ስራችንን ፕሮግራማችንን ሁሉ አሳየናቸው። ዛሬ ክቡር ቤት ወደዳዳነ ይመስሉኛል ያኔ እንደማስታውሰው እዚህ ለትግራይ ብቻ ነው ወይታዳ እንደዚህ የሚሰሩት ለእኛስ እንደዚሁ መንገድ ቢከፍትልን እናንተ የትግራይ ሰራተኛ ከሆነ መጥቶ ሁመራን አይቀናልና ለእናንተም ጥሩ ይሆናል። አሁን በአስመራ በኩል እየዘረበው መሀጀር ነው ወደ ቤት ወደ ትግራይ የሚመለሰው። በዚህ ግን የ150 ኪሎ ሜትር ርቀት ነው ያለው እና ይህንን መንገድ ቢከፍትልን ብለው ስለጠየቁ አይ ከተባበርን እናንተም የነዳጅ ታዋጣላችሁ እኛም ባለን መሳሪያ እናውቀት እንደተባለው ከአርባ ሺህ የበለጡ ሰራተኞች ከትግራይ ሄደው የሚያቀኑ መኖራቸውን እናውቃለን። ትልቅ ስራ ነው፣ አብረን መተባበር እኮ ይገባናል። ይሄማ በሚል ተስማምተን ከሶስት ወር ያህል እኔ ራሴ መንገዱን እየቀየስኩኝ አብረን ሰርተን ምጽትን ስናከብር ራሳቸው ቢትወደድም እየተመላለሱ ሌሎቹም የወልቃይት እና የጨገዴ ሰዎች ከኛ ጋር አልተለዩም። በገንዘባቸውም በነዳጅ ማቅረቡም በምግብ ማቅረቡ ሁሉ ሳይለዩን ተከዜን ተሻግረን ያኔ በልማት መስራታችን እርግጠኛ ነው። እንግዲህ በአሁኑ ጊዜ እርስዎ ቅድም እንደነገሩኝ
كبوليتيكا وجنوت ادميم غفتوالي لالو انداند ايتيوبيا ابات لا هونو هنيتا امي مرسو ميساتوت مكر مندنو زي متم بمسرابت زي اذا تشالنجن هلا غيرلو غني سرتالون اهون دغمو من مساتو مكر على منغست ينن ياتنا በበኩሉ ደግሞ በራሱ ያለው አስተዳደር አሁን በያድግ በኩል በዘጠኝ ክልሎች የተከለለ ስለሆነ እያንዳንዱ ክልል የተከፋፈለ መሆኑ ትግራይም ቢሆን ራሱ እኔ አስተዳደር የነበረው አፋር ተከልሎ ለብቻ ወራሱ ነቻለ ሆኗል። በዚህ አይነት መልኩ የሰሩት ነገር አለ። እሱ እንግዲህ ይደግባል ብሎ ያው ያለው መንግስት በሚወስነው የሚያጠናው ነገር አብሮ ራሱ ኃላፊነት ወስዶ ከመያጠና በስተቀር እኔ ግድብ እንደተባለው በፖለቲካ ሆነ በአማካሪነት ይሁን አይሁን ብዬ ሐሳብ ለማቅረብ አልችልም። ልዑል ራስ መንገሻ ስዩም ስለተብብሮ በጣም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ እኔም። ልዑል ራስ መንገሻ ስዩምን አቶ ብርሃኑ አስረስን እንዲሁም አቶ ላቀው ዳርገን ባልደረቦችንም ትዝታ በላቸውና መለስካቸው አማሃን ከልብ ያመሰግንኩኝ። ወደ ተከታይ ዝግጅቶቻችን እንለፍ። ለማንኛውም ዝግጅቶቻችንን በኢንተርኔት amharic.voanews.com ወይም በእጅ ስልኮቻችሁ voa.hon.mobi ላይ ማዳመጥ እንደምትችሉ